ጤናይስጥልን ውድ አውሎ ህይወት ቤተሰቦች እንደምን ከረማችሁ? ይሄ በአውሎ ሚዲያ ዩቲዩብ ቻናል ተዘጋጅቶ ወደ እናንተ የሚቀርብላችሁ አውሎ ህይወት የተሰኘው ፕሮግራማችን ነው። ሳምንቱን በተለያዩ ክንዋኔዎች አሳለፍን። በትምህርት፣ በስራ እንዲሁም የተለያዩ የህይወታችንን ክንዋኔዎች እያከናወንን አሳለፍንና ዛሬ ቅዳሜ ላይ ተገናኘን። ቅዳሜ ደግሞ ስንገናኝ ሁልጊዜ እንደተለመደው የተለያዩ የመረጃና የመዝናኛ ዜናዎችን ይዘንላችሁ እንቀርባለን። ዛሬም እንደተለመደው ፕሮግራማችንን አሰናድተን ወደ እናንተ ለማቅረብ ዝግጅታችንን አጠናቀናል። እናንተም ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት እያደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትቆዩ እምነታችን ነው። ዛሬ ወደ ቀዳሚ ወደ ሆኑ ዜናዎች ስናልፍ እንግዲህ በዚህ ሳምንት አሳዛኝ ዜና ከነበሩት ውስጥ አንደኛው ተባባሪ ፕሮፌሰር ተስፋዬ ገሰሰን አጥተናል። እንግዲህ ትልቅ የኪነ ጥበብ ባለሙያ ነበሩ። በዚሁ አጋጣሚ አውሎ ህይወትም የተሰማውን ልባዊ ሐዘን ይገልጻል። በጣም የሚያሳዝን ዜና ነበረ። እንዲሁም ደግሞ በደርግ ዘመነ መንግስት እንግዲህ የኢትዮጵያ ጠቅላይ ሚኒስትር የነበሩት ፍቅረ ስላሴ ወግደረስም በዚህ ሳምንት ህይወታቸው አልፏል። ይህም አሳዛኝ ዜና ነበረ። እንግዲህ አሁን ያለንበት ወር የታህሳስ ወር ነው። የታህሳስ ወርን ደግሞ ተከትሎ የሚመጣው ጥር ነው። ጥር ላይ ደግሞ ሁላችንም እንደምናውቀው በድምቀት የሚከበረው በሀገራችን የጥምቀት በዓል አለ። እንግዲህ ለጥምቀት በዓል ደግሞ እየተሰናዳ ያለው የጃል ሜዳ አለ። ደግሞ ስለ እሱ የምንነግራችሁ ነገር ይኖረናል። እንደዚሁም ደግሞ አንድነት ፓርክ ደግሞ ውስጥ ለውስጥ መንገድ ሁሉ ሰራለሁ እየተባለ ነው። ስለ አንድነት ፓርክ የምንነግራችሁ ነገር ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እምላችሁ እኔ ማህሌት ገብረትንሳኤ ከመላው የአውሎ ሚዲያ ፕሮዳክሽን አባላት ጋር በመሆን ነው። መልካም ቆይታ። ደራሲና ተዋናይ ተባባሪ ፕሮፌሰር ተስፋዬ ገሰሰ ከዚህ ዓለም በሞት ተለዩ። ተባባሪ ፕሮፌሰር ተስፋዬ የተለያዩ መጽሐፎችን የደረሱ ሲሆን በተለያዩ ፊልሞችና ድራማዎችም ላይም በተዋናይነት ተሳትፈዋል። በብሔራዊ ቲያትር የሽኝት ፕሮግራም ተዘጋጅቶላቸው ስርዓተ ቀብራቸው በቅድስት ስላሴ ካቴድራል ቤተክርስቲያን ተፈጽሟል። በበርካታ ተውኔታቸው ላይ የትወና ችሎታቸውን ያስመሰከሩት ተባባሪ ፕሮፌሰር አጫጭር ልቦለዶችንና ግጥሞቻቸውን በሩሲያ ተተርጉመው ሩሲያ ውስጥ ታትመዋል። ተባባሪ ፕሮፌሰር ተስፋዬ መተከዣ ወይም ግጥምና ቅኔ፣ ጥላሁን ግዛው፣ እቃው፣ የሺ፣ አባትና ልጆች፣ ላቀችና ደስታ፣ ተሐድሶ የተሰኙ ተውኔቶችን ደርሰዋል። እንዲሁም የኡመር ህያምን ልቦለድ፣ የህይወት ታሪኩንና ሩብ አያቶቹ የትርጉም መጽሐፍ ለአንባቢያን አድርሰዋል። ተባባሪ ፕሮፌሰር ተስፋዬ በአዲስ አበባ ዩኒቨርሲቲ የቲያትርና ጥበባት ኮሌጅ ለበርካታ ዓመታት በመምህርነት አገልግለዋል። በሐረርጌ በ1929 ዓ.ም የተወለዱት ተባባሪ ፕሮፌሰር ተስፋዬ በ84 ዓመታቸው ከዚህ ዓለም በሞት መለየታቸው የሳምንቱ አሳዛኝ ዜና ነበር። ለተባባሪ ፕሮፌሰር አርቲስት ተስፋዬ ገሰሰ ቤተሰቦች፣ ዘመድ አዝማዶችና ወዳጆቻቸው እንዲሁም አድናቂዎቻቸው ሁሉ አውሎ ህይወት የተሰማውን ሐዘን ይገልጻል። መጽናናትም እንመኛለን። በደርግ ዘመነ መንግስት ጠቅላይ ሚኒስትር የነበሩት ፍቅረ ስላሴ ወግደረስ ከዚህ ዓለም በሞት ተለዩ። የቀብር ስነ ስርዓታቸውም በመንበረ ጽባኦት በቅድስት ስላሴ ካቴድራል ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። የቀድሞ ጠቅላይ ሚኒስትር ሻምበል ፍቅረ ስላሴ በዕለተ ቅዳሜ ታህሳስ 3 ነበር በ75 ዓመታቸው ከዚህ ዓለም በሞት የተለዩት። ሻምበል ፍቅረ ስላሴ ወግደረስ አየር ኃይልን በመወከል ደርግን ከመሰረቱ ሰዎች መካከል አንዱና ዋነኛው ሲሆኑ በኋላም ጠቅላይ ሚኒስትር የነበሩ ሰው ናቸው። ሻምበል ፍቅረ ስላሴ ከረጅም የእስር ህይወት በኋላ እኔና አብዮቱና እኛና አብዮቱ የተሰኙ ሁለት መጽሐፍትን ለአንባቢያን አቅርበዋል። ፍቅረ ስላሴ ወግደረስ የተወለዱት ሐምሌ 7 ቀን 1937 ዓ.ም በአዲስ አበባ ከተማ ሲሆን በኢትዮጵያ አየር ኃይል ማሰልጠኛ ወጣት ካዴት ሆነው በመግባት በ1955 ዓ.ም የተመረቁ ሲሆን በአሜሪካ ሀገርም ስልጠና ወስደዋል። በተለያዩ የስልጣን እርከኖች ሀገራቸውን ያገለገሉት ፍቅረ ስላሴ የኢትዮጵያ ሰራተኞች ፓርቲ ኢሴፓ አደራጅ ኮሚቴና የደርግ ማዕከላዊ ኮሚቴ አባልና ከጳጉሜ 5 ቀን 1979 ዓ.ም እስከ ጥቅምት 29 ቀን 1982 ዓ.ም የኢትዮጵያ ጠቅላይ ሚኒስትር በመሆንም ሀገራቸውን አገልግለዋል። የቀብር ስነ ስርዓታቸውም ሮብ በመንበረ ጽባኦት በቅድስት ስላሴ ካቴድራል ቤተክርስቲያን ወዳጅ ዘመዶቻቸው በተገኙበት ተፈጽሟል።
ጃልሜዳ ለጥምቀት በዓል ዝግጁ እንዲሆን የከተማ አስተዳደሩ ላደረገው ትብብር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምስጋና አቀረቡ። ጃልሜዳ ለጥምቀት በዓል ማክበሪያ ዝግጁ እንዲሆን የአዲስ አበባ ከተማ አስተዳደር ላደረገው ትብብር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምስጋና አቀረባለች። የዘንድሮ የጥምቀት በዓል ሴቱን ጠብቆ በደመቀ መልኩ እንዲከበር አስፈላጊው ድጋፍ እንደሚደረግ የገለጸው ህዝበ ክርስቲያኑ ላሳየው ትዕግስትና ተሳትፎ ምክትል ከንቲባዋ አመስግነዋል። በዓሉ የኢትዮጵያዊነት ባህልና ሴት የሚጎላበት በመሆኑ አካባቢው ወጣቶች የስፖርት ቤተሰቡና አርቲስቶች ተባብረው ለበዓሉ ትኩረት ሰጥተውት እየተሰራ መሆኑ መረጃዎች ይጠቁማሉ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አበቤና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቴዎስ እንዲሁም የተለያዩ ሀገረ ስብከት ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት ጃልሜዳ የጥምቀት ማክበሪያን ስፍራ ጎብኝተዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቴዎስ የከተማ አስተዳደሩ ጃልሜዳን ለጥምቀት በዓል እንዲደርስ ቃል በገባው መሰረት እዚህ ደረጃ ደርሶ በማይታችን ደስታ ተሰምቶናል ሲሉ ገልጸዋል። ጃልሜዳ ለበዓሉ ማክበሪያ ዝግጁ ለማድረግ ምክትል ከንቲባ ወይዘሮ አዳነች አበቤን ጨምሮ የአዲስ አበባ አስተዳደሩ ከፍተኛ አመራሮች ላደረጉት ትብብር በቤተክርስቲያኗና በህዝበ ክርስቲያኑ ስም አቡነ ማቴዎስም ምስጋና አቀርበዋል። የአንድነት ፓርክ ከዋሻ ግንባታ ጋር ተያይዞ መደበኛ የጉብኝት አገልግሎቱን እንደማያቋርጥ አስታውቋል። የአንድነት ፓርክ መደበኛ የጉብኝት አገልግሎት ከሂልተን ሆቴል ተነስቶ ወደ ካሳንቺስ በሚታጠፈውና ከካሳንቺስ ወደ 4 ኪሎ በሚያስወጣው መንገድ መዘጋት ምክንያት አይቋረጥም ነው የተባለው። አንድነት ፓርክን ያለ ትራፊክ መጨናነቅ መጎብኘት የሚያስችል የፓርኩን የመኪና ማቆሚያ ከግቢው የሚያገናኝ የውስጥ ለውስጥ ዋሻ ግንባታ ከታህሳስ 8 እንደሚጀመር ተነግሯል። ይሁንና ግንባታው በፓርኩ መደበኛ እንቅስቃሴ ላይ ምንም አይነት ተጽዕኖ እንደማይኖረው የተገለጸ ሲሆን የፓርኩ መደበኛ የጉብኝት አገልግሎት እንደሚቀጥልም ተጠቁሟል። በባለፈው ሳምንት የአንድነት ፓርክ መካነ እንስሳ የአቦ ሸማኔ አውደሪ ለጎብኚዎች ክፍት ማድረጉ ይታወሳል። አሁንም የአቦ ሸማኔ አውደሪ ክፍት እንደሆነና ጎብኚዎች በማንኛውም ቀን ወደ ፓርኩ በመሄድ እነዚህን ውብ እንስሳት መጎብኘት እንደሚችሉ የፓርኩ ኃላፊ በይፋዊ ገጹ ላይ አሳውቋል። ተመልካቾቻችን አሁንም ከአውሎ ህይወት ጋር ያለን ቆይታ እንደቀጠለ ነው። አብራችሁ እንደሆናችሁ እምነታችን አሁን የመጣው ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ያደረጋችሁ መሆኑን ቼክ ለማድረግ ነው። በተጨማሪም ደግሞ ቀጣይ የሆኑትን መረጃዎቻችን ልነግራችሁ ነው። እንግዲህ በዚህ ሳምንት ደግሞ ሌላ አልገባኝም የሚለው መጽሐፍ በዮናስ ዘውዴ ተጽፎ የተዘጋጀው ማለት ነው ለምርቃት በቅቷል። በእርግጥ ከዚህ በፊት ለአንባቢያን ቀርቦ ነበር፣ አሁን ደግሞ በይፋ ተመርቋል። ስለሱ ምን ነግራችሁ ነገር ይኖራል። ከዚህ በፊት በነበረን የአውሎ ህይወት ፕሮግራማችን ትንሽ ለመዳሰስ ሞክረን ነበር፣ ቦታው ላይም ተገኝተን አሳይተናችሁ ነበረ። በተጨማሪም ደግሞ አትሌት ደራርቱ ቱሉ የአትሌቲክስ ፌዴሬሽን ፕሬዚዳንት ሆናለች። ደስ የሚል ነገር ነው። አብዛኞቻችን እንግዲህ ሶሻል ሚዲያ አጠቃቀማችን እንደ እኔ እምነት ግማሾቻችን ጥሩ ነው፣ በተወሰነ መልኩ ግን ብዙዎቻችን እንደውም ማለት በሚቻልበት ሁኔታ ለጥሩ ነገር አንጠቀመውም። አብዛኞቻችን ዝም ብሎ ፎቶ ከመለጠፍ የዘለለ ብዙም የምንጠቀምበት ነገር የለም። አሁን የምነግራችሁ ታሪክ ግን አንድ ኢትዮጵያዊት ወጣት ሶሻል ሚዲያውን የፌስቡክ ገጿን ለጥሩ ተግባር በመጠቀም አንድ የሰራችው ነገር አለ። እሱን ከዜናው ነው የምታገኙት፣ የምነግራችሁ ነው የሚሆነው። በዚህ አጋጣሚ ግን እስቲ ሶሻል ሚዲያ አጠቃቀማችን ምን ይመስላል የሚለውን ራሳችንን እንፈትሽ እያልኩኝ ወደ ቀጣይ ዜና ነው የምናልፈው። በዚህ ሳምንትም እንግዲህ የአሳዛኝ ዜናዎች ትንሽ በዛ ብለዋል። አሳዛኝ ዜና ከነበሩት ውስጥ ደግሞ የጣሊያናዊ የእግር ኳስ ተጫዋች አጥተናል። ስለሱ የምነግራችሁ ነገር ይኖራል። እናንተም ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት እያደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አሁንም ቆዩ እንላችኋለን። ከአውሎ ህይወት ጋር ህይወት ይቀጥላል። መልካም ቆይታ። አልገባኝም የተሰኘው የዮናስ ዘውዴ መጽሐፍ ተመረቀ። ዮናስ ዘውዴ ከደብረ ብርሃን ኮሌጅ በከፍተኛ ዲፕሎማ በቋንቋ፣ ከጅማ ዩኒቨርሲቲ በሶሺዮሎጂ እና ሶሻል ወርክ የመጀመሪያ ዲግሪ፣ ከኢቫንጀሊካል ቴክኖሎጂካል ኮሌጅ በልጆች ሁለንተናዊ እድገት የሁለተኛ ዲግሪ፣ በኢትዮጵያ ድህረ ምረቃ ትምህርት ኤገስት ወይም በስልታዊ ነገረ መለኮት በሁለተኛ ዲግሪ ተመራቂ ተማሪ እንዲሁም በአዲስ አበባ ዩኒቨርሲቲ በፍልስፍናና የፒኤችዲ ተማሪ ነው። ከዚህ ቀደም ሄምሎክ የተሰኘው የፍልስፍናና የስነ መለኮት መጽሐፉን ያሳተመው ዮናስ አሁን ደግሞ ሁለተኛ አልገባኝም የተሰኘው መጽሐፉን ማክሰኞ ታህሳስ 6 ቀን 9 ሰዓት
ጀምሮ በስካይላይት ሆቴል ብዙ የስነ ጥበብና የእምነት ሰዎች በተገኙበት አስመርቋል። ያልገባኝ መጽሐፍ ጸሐፊ ዮናስ በወልቂጤ ዩኒቨርሲቲ፣ በዩኒቲ ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ የፍልስፍና ኮርሶችን ያስተማረ ሲሆን በአሁኑ ሰዓት በጠቅላይ ሚኒስቴር ጽህፈት ቤት ሀገሩን በማገልገል ላይ ይገኛል። መጽሐፉ የፍልስፍና ጽሑፍን በትረካ መልክ ያስቀመጠ ሲሆን ፍልስፍናና በልቦለድ ቴክኒክ አቀናብሮ የቀረበ ነው። በቀጣይም ጸሐፊው ተንከራታቹ አፍላጦን የተሰኘ ርዕስ ያለውን መጽሐፍ ለማሳተም አቅዷል። ስለ መጽሐፉ እነ ኢንጂነር በድሩ ሁሴን፣ ዶክተር አባ ዳዊት ወርቁ፣ ዶክተር አብይ ጸጋይ፣ ዶክተር አባ ዳንኤል አሰፋ፣ ዶክተር ነብዩ አለሙና የአዲስ አበባ ዩኒቨርሲቲ የፒኤችዲ እጩ ነብዩ ኤርሚያስ ከመጽሐፉ ያገኙትን ቁም ነገር ባስተያየታቸው አስፍረዋል። መጽሐፉ ሙሉ ለሙሉ ልቦለድ አይደለም፣ ግን ልቦለድ መሳይ ነው። ልቦለድ ቀመስ ሊሆን ይችላል። ሶ ካራክተሮቹን እንደዛ የመሳል የደራሲው መብት ነው። ግን ደራሲው ያንን የሳለበት ምክንያት ግን ይኖረዋል ማለት ነው። ሶ ሀሳብ ሊገልጽልኝ ይችላል። በዚህ በኩል ባስተላልፈው የተሻለ ይሆናል ብዬ ስላሰብኩኝ በፕሮፌሰር አላዛር አማካኝነት እና በተማሪዎቹ ጥያቄና መልስ አማካኝነት ነው መጽሐፉ የተዋቀረው ማለት ነው። በዋነኝነት እንግዲህ ተማሪዎቹ ይጠይቃሉ፣ አስተማሪው ደግሞ ይመልሳል። የሆነበት ነገር ምንድን ነው? አስተማሪውም ይጠይቃል መልሶ ማለት ነው። ሶ በእኛ ሀገር የማስተማማር ለተማሪ የሚሰጠው ቦታ በጣም ዝቅተኛ ነው። ተማሪ አያውቅም። ተማሪ የሚሞላ ነው፣ ወይም በነ ጆን ሎክ ንግግር ታቡራላስ ነው። ስለዚህ የምታንቆረቁሪበት ወይም የምጽፊበት ባዶ ነጭ ሰሌዳ ነው ተብሎ ይገመታል ወይ ይታሰባል። እኔ እንደዛ አላምንም። የሰው ልጅ የሆነ ነገር ይዞ ነው የሚወለደው ብዬ ነው ማምነው። ያ ይዞት የተወለደው እና የወለደው ነገር ምን ያክል ጥልቅ ነው፣ ምን ያክል ጠቃሚ ነው፣ ምን ያክል አሪፍ ነው፣ ምን ያክል ስር ሰዷል አይደለም የሚለው ነው እንጂ መጠየቅ የሚኖርበት። ተማሪዎቹ መጠየቃቸው ኖሩ አይደለም፣ ተማሪ ይጠይቃል ማለት ነው። ስለዚህ የኔ ምርጫ ነው ተማሪዎቹ እየጠየቁ አስተማሪው እየመለሰ አስተማሪውም እየጠየቀ መሄድ አለበት። ምኞቴም ሊሆን ይችላል እንደዚህ አይነት የሚጠይቁ ተማሪዎችን ማየት ነው። ዩኒቨርሲቲ አስተማሪ ስለሆንኩ ናፍቆቴ ነገሮችን እንግዲህ ጠጅ በብርሌ ነገር በምሳሌ እንደሚባለው ምናልባት በደረቁ ከማቅረብ የፍልስፍናና የስነ መለኮት ሀሳቦችና አመለካከቶችን እያዋዛን ብናቀርባቸው በሚል በጎ ሀሳብ ተጸንሶ ሀሳቤ ደግሞ በዚህ በኩል ቢተላለፍ የተሻለ ይሆናል ብዬ ስላሰብኩ በዛ መልኩ ያስተላለፍኩት ለዛ ነው። እንግዲህ በይፋ መመረቅ እንትፍንትፍ እደግ አይባል ነገር በሰው አይምሮ ውስጥ ያሳድግህ ነው። የተዘራውን ሀሳብ ሌሎች በርካታ ነገሮች ይውለድ እያልን ሁላችንም በእጆቻችን ያጽነውን መጽሐፍ ወደ ላይ በማውለብለብ ምርቃቱን በይፋ እናደርጋለን። ያው እንግዶቻችን ይመሩናል። የመገናኛ ብዙሃን ባለሙያዎች አስፈላጊውን ቀረጻ እስከሚወስዱ ድረስ ኮማንደር አትሌት ደራርቱ ቱሉ የአትሌቲክስ ፌዴሬሽን ፕሬዝዳንት በመሆን ተመረጠች። ይህንንም ተከትሎ አትሌት ደራርቱ ቱሉ ለቀጣይ 4 ዓመታት ፌዴሬሽኑ በፕሬዝዳንትነት ትመራለች። ከዚህ ቀደም ላለፉት 2 ዓመታት የፌዴሬሽኑ ተቀዳሚ ምክትል ፕሬዝዳንት በመሆን በማገልገል ላይ ነበረች። አትሌቷ የፌዴሬሽኑ ፕሬዝዳንት ሆና የተመረጠችው በ27 የድጋፍ ድምጽና በአንድ የተቃውሞ ድምጽ መሆኑ ከፌዴሬሽኑ ያገኘነው መረጃ ያመለክታል። የፌስቡክ ገጿን ተጠቅማ ታሪክ የሰራችው ወጣት። በአሁኑ ጊዜ ከቴክኖሎጂ መራቅ ጋር ተያይዘው የመጡ የተለያዩ ነገሮች አሉ። ቴክኖሎጂ ከፈጠራቸው ነገሮች ውስጥ የማህበራዊ ድረ ገጾች መበራከት ዋነኛውና ተጠቃሽ ነው። ታዲያ ብዙዎች የማህበራዊ ገጾችን ለፎቶ መለጠፊያ፣ ከጓደኞቻቸው ጋር ቻት ለማድረጊያ፣ እንዲሁም አዝናኝና አስቂ ምስልና ድምጾችን ለመልቀቅ ብቻ ሲጠቀሙበት ይስተዋላል። አላስፈላጊ የሆኑና ግለሰብን ከግለሰብ የሚያጋጩ ለሀገር ሰላምም ጠንቅ የሆኑ መልእክቶችን የያዙ ምስልና ጽሑፍም የሚለቁ ጥቂት አይባሉ። ታዲያ ማህበራዊ ገጾችን ተጠቅመው የተለያዩ አነቃቂና አበረታች ንግግሮችን በመልቀቅ ትውልድን የሚያንጹ እና የሚቀርጹም አይጠፉም። ከሰሞኑ የሰማነው እውነታ ግን ከዚህ የተለየ ነው። አንዲት አክሱማይት የምትባል ወጣት የፌስቡክ ገጿን ተጠቅማ ባሰባሰበችው ገንዘብ በአካባቢዋ የሚገኘውን የመጀመሪያ ደረጃ ትምህርት ቤት መገንባቷ የሰሞኑ አነጋጋሪ ዜና ሆኗል። ወጣቷ ከቤልጂየም ስትመለስ በአካባቢዋ የነበረው የተጎሳቆለና ያረጀ ትምህርት ቤት መጎብኘት ፈለገች። በቀላሉ መታደስ የሚችል ስለመሰላት ቀለም ለማስቀባት አስባ ወደ ትምህርት ቤት
ቤቱ ያቀናችው ይች ወጣት ትምህርት ቤቱ ቀለም ለመቀባት የሚያስችል ግድግዳ እንኳን እንደሌለው መስኮትና በር እንኳን የተሰባበሩ መሆናቸውን አስተዋለች። አክሱማይት ትምህርት ቤቱን ጎብኝታ ከተመለሰች ጊዜ ጀምሮ የህፃናቱ የመማሪያ ቦታ መፈራረስና መጎሳቆል እረፍት ይነሳት ጀመር። ይህንን ጭንቀቷን ለምታውቃቸው ሰዎች ሁሉ በማጋራት የጋራ ትምህርት ቤት ለመገንባት አሰበች። አክሱማይት አስባ ብቻ አልቀረችም። ብዙዎች የሚጠቀሙበት የማህበራዊ የፌስቡክ ገጿን ተጠቅማ አላማዋን አሳወቀች። ተባብሮ ለመስራት ሁሉም እጁን እንዲዘረጋላት በትህትና ጠየቀች። የሀሳቧ ደጋፊ የሆኑት ሁሉም የቻሉትን ያህል በገንዘብ፣ ሌሎቹ ደግሞ ገንዘብ ያላቸውን ሰዎች እርዳታ በመጠየቅ አገዟት። ተስፋ ሳትቆርጥ ሙሉ ለሙሉ ፕሮጀክት ቀርጻ የጀመረችው ወጣት አክሱማይት ከተከፈተ ወደ 39 ዓመት ገደማ የሆነው ትምህርት ቤት በአዲስ መልክ ሰርተዋለች። ከዚህ በፊት 8 የመማሪያ ክፍሎች የያዘው ይህ ትምህርት ቤት አሁን በአንዱ ብሎክ 4 በሌላው ብሎክ 4 ክፍሎችን እንዲይዝ ተደርጎ በአጠቃላይ 8 ክፍሎች ተሰርተውለት ስራ ጀምሯል። ትምህርት ቤቱ በአሁን ሰዓት 650 ተማሪዎችን ተቀብሎ በማስተናገድ ላይ ይገኛል። ተማሪዎችም ያለ ስጋት በአዲስ መንፈስና መነቃቃት ትምህርታቸውን ቀጥለዋል። ወጣት አክሱማይትም የተማሪዎቹን ደስታና የትምህርት ቤቱ ትልቅ ለውጥ ስትመለከት የህሊና ረፍት እንዳገኘችና ኩራት እንደተሰማት ለቢቢሲ ተናግራለች። አክላም በቀጣይ የተለያዩ ፕሮጀክቶችን ለመቅረጽ እንዳሰበችና አሁንም የኢትዮጵያ ህዝብ እገዛ እንደምትሻ ገልጻለች። ጣሊያን ዓለም ዋንጫን እንድታነሳ ካስቻሏት ተጫዋቾች መካከል አንዱ የነበረው ፓውሎ ሮሲ ህይወቱ አለፈ። የ64 ዓመቱ ፓውሎ ሮሲ ጣሊያን በ1982 የዓለም ዋንጫን ስታነሳ ብሔራዊ ቡድኑን እየመራ ለድል ካበቁት መካከል አንዱ ነው። የሮሲ ባለቤት ፌሬዲካ የባለቤቷን ህልፈት በኢንስታግራም ገጿ ላይ ይፋ አድርጋለች። እስካሁን የህልፈቱ መንስኤ ምን እንደሆነ ባይረጋገጥም የሀገሪቱ የመገናኛ ብዙሃን ረዘም ላለ ጊዜ ህመም ላይ ቆይቶ እንደነበረ ነው የዘገቡት። ሮሲ በ1982 ውድድር ኮከብ ግብ አስቆጣሪና የውድድሩ ምርጥ ተጫዋች እንደነበር ይታወቃል። አብዛኞቹ ደጋፊም በዓለም ዋንጫ ታሪክ ብራዚል ላይ ሃትሪክ በመስራት ከውድድር ያስወጣበት ወቅት የማይረሳ ነው ሲሉ ይናገራሉ። ሮሲ ከዚህ ቀደም የጨዋታ ውጤት ማጭበርበር በሚል ለሁለት ዓመት ከእግር ኳስ ታግዶ እንደነበር የሚታወስ ነው። በ2004 በብራዚላዊ ፔሌ አማካኝነት ከምንጊዜም 125 ምርጥ ተጫዋቾች መካከል አንዱ ተብሎ ተመርጧል። ከእግር ኳስ ከተገለለ 1980ዎቹ መጨረሻ በኋላ ለስካይ ለሚዲያ ሴት ለራይ ለተባሉ መገናኛ ብዙሃን ተንታኝ በመሆን ሰርቷል። ተመልካቾቻችን የዛሬ የአውሎ ህይወት የቅዳሜ ቆይታችን ይህንን ይመስል ነበረ። በፕሮግራማችን መረጃ እንዳገኛችሁ እምነታችን ነው። በቀጣይ ሳምንት ደግሞ የተለያዩ የመዝናኛና የመረጃ ዜናዎችን ይዘንላችሁ ምን መጣ ነው የሚሆነው። እናንተም ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ። እስከ ፕሮግራማችን ፍጻሜ ቅዳሜ ስንገናኝ እንግዲህ ያሰብነው ተሳክቶ የጎደለው ሞልቶ እንገናኝ እያልን የሀገራችንን ሰላም ያብዛልን፣ አንድነታችንን ያጠንክርልን፣ ፍቅራችንን ያጽናልን እያልን የዛሬ ፕሮግራማችንን በዚህ የምንቋጭ ነው የሚሆነው። እኔ መሀሌት ገብረስንሳይ ከመላው የአውሎ ሚዲያ ፕሮዳክሽን አባላት ጋር በመሆን ይህንን ፕሮግራም ወደ እናንተ ስናደርስ ቆይተናል። ከአውሎ ህይወት ጋር ህይወት ይቀጥላል። ቻው ቻው።